سلام تناستلن كبران تملكاتو تشاتشن ناو تيليفزيون ناو غوداي مراك براتشن جمرو علي بروغرام ازاغاچنا اقرابي نغاش وداراني زارين مند علفوت غزياتوچ بامولو يتلايو رسا غوداياوچن يزن قربنال يزي بروغرام يا كبر سبونسراچن يا بمحل كتما بسراتا جبريل تنطالو يتغنباو ودا هارل ستيت ناو ودا هارل ستيتن كلبنا مسكنالن بزاريو قويتا يمنادرغبت تاريخ دغمو ምናልባት አንድን ሐሳብ አንስተን ለብዙዎች የሚሆን ባይሆንም ከብዙዎች መካከል ግን አንድን ግለሰብ መዘና አንስተን ያሰለፉትን ውጣ ወረዶች አሁን ላይ ያሉበትን ህይወት እንዲሁም ደግሞ ምናልባት ትላንትና ላይ ቆመው ዛሬን ሲመለከቱ ምን ይስማቸዋል የሚለውን የምንመለከት ይሆናል። የዛሬ እንግዳችን ጌጤ መኩሪያ ይባላሉ። አንተ ወይስ እርሶ ይያልኩ ለጥራ? አንተ መልካም በተከታታይ ወይም በተደጋጋሚ ቢሮአችንን አንኳክቷል ጉዳዮችን ለመፍታትም ወይም ደግሞ የሳቸውን ወይም የሱን ጉዳይ ለመፍታት ጥረት አድርገን ነበር። ሀገር ያልተረጋጋችበት ክልሉም ጥሩ ያልሆነበት አጋጣሚ ከመሆኑ ጋር ተያይዞ የኛ ጥረት አልተሳካም ነበር። ምናልባት እንግዲህ ላንተ ያለው ነገር ይዘገያል እንጂ አይቀርም የሚባለው እውነት ይመስለኛልና ስንፈልገው የነበረው ሲፈልገን ተገኘና በማይታመን መልኩ ነገር ወደ ምስራቅ ሄዶ ሌሎች አማራሮችን ሳይው ዋና አናቱን አገኘው። ማን ነው ወደ ኋላ ላይ እንመለስበታለን በሚያስገርም መልኩ ይሆናል የማይባል ግን ሆኖ የምትመለከቱትን ታሪክ ነው ዛሬ እናካፍላችሁ። ወደ ምስራቁ ያግራችን ክፍል ስናመራ የሶማሌ ክልልን እንመለከታለን። ሶማሌ ክልል ላይ ምን ሆነ? ሶማሌ ክልል ደግሞ ስናነሳ ብዙዎቻችን እንደ ትንግርት የምናነሳቸው ፕሬዝዳንት ሙስጠፊ ዛሬም በአንተ ህይወት ላይ አንድ ሌላ ታሪክን ጨምሯል። ፕሬዝዳንት ሙስጠፊ ምናልባት ትላንት ጭለማ ነበረ ብለህ ያሰብከው ህይወት ዛሬ አብርቶት ቤተሰብህንም በራሱ ሌላ ከፍታ ላይ አስቀምጦታል። ምን ነበረ ጉዳዩ ብለን ከማንሳታችን በፊት እስቲ ስላንተ ተወሰነ ነገር እናንሳ። ጌጤ ማን ነው? የተወሰነ ነገር ጌጤ ማለት የሶስ ልጆች አባት ብዙ አመት በስደት የኖረ ከ14 አመት ስደት በኋላ ወደ ኢትዮጵያ የተመለሰ ነው። ተወልጄ ያደኩት መቄት ወሎ ገረገራ የምትባል ከተማ ተወልጄ ያደኩ ወደ 10ዎቹ 18 17 አካባቢ ያለው ወደ አዲስ አበባ መጣሁ። ከአዲስ አበባ በ97 ወደ ጅቡቲ ሄድኩ። ጅቡቲ ሄድ ወደ አረብ ሀገር ለመሄድ ነበር ብዙ ጊዜ ሞከርኩ አልተሳካልኝም። ከዛ በኋላ ጅቡቲ ተቀመጥኩ። ጅቡቲ ደግሞ ተመቸኝ ብዙ ነገር ንብረት አፈራው። ከ14 ሶስት ልጆች ወለድኩ ዘዋግ ብቻ ማለት ነው። ከሶስት ልጆች ወልጄ ወደ ሀገሬ ሻለኛም ብዬ መጣሁ እዚህ አዲስ አበባ የዛሬ 2 አመት 3 አመት አካባቢ። ከመጣሁ በኋላ ንብረት ማፈራው ገዛው መኪና ገዝቼ እየሰራው ነበር። በአጋጣሚ ወደ ጅጅጋ ጭነት ጭኜ ሄድኩኝ። ከጅጅጋ ወደ ወርደር የሚባል አካባቢ ከተማ ዋናው ጉዳይ ነው እሱ። ምናልባት የስደት ህይወት እስቲ ምን ይመስላል? በርካታ ሰዎቻችን እየበላም ነው፣ ጥቂት ሰዎቻችን ደግሞ ተሳክቶላቸው ምናልባት የሆኑ ነገሮች አድርጓል። እኔ እንደ እግዚአብሔር ሆኖ ምንም የተሰቃየሁበት ነገር የለም። ወደ 40 ግር ለመሄድ ብዙ ጊዜ ከአንድ 3 4 ጊዜ ሞከርኩ። ደላላ በደላላ ፍራንኩን እየሸወደኝ በቃ ለነ እግዚአብሔር ጽፎ ወደ ጅቡቲ ተቀመጥ ብሎኝ ወደ 4 5 ጊዜ ሞክሬ አልተሳካልኝም። ጅቡቲ ግን የሚገርም ህይወት ነው ያሳለፍኩት እኔ። እንዴት ነው ማለት ደላላ 4 5 የምትሸወድበት? ለደላላ ቅድሚያ ትሰጣለህ። ዛሬ ይመጣል ነገ ይመጣል ይላሉ። ከባህር ዳርቻ ነው የምትቀመጠው። ብሎኒክ ይመጣል ይላል እንጠብቃለን። ወደ 19 ቀን አንዴ 19 ቀን ተቀምጬ አልተሳካም። ተመልሼ እዛው ወደ ጅቡቲ ሰው ቤት ተቀጥሬ ሰራሁኝ። ከዛ ሰው ቤት አንድ 3 አመት አካባቢ እንደሰራው ራሴን ችዬ የራሴ ሆቴል ከፍቼ ሱቅም ሆቴልም ከፍቼ በቃ ኢትዮጵያ ሹፌሮች ሄደው እኔ ቤት ነበር የሚያርፉትም ማአት ብዙ ነገር በቃ እዛ ተመችቶኝ ኖር የነበረው። ለኔ በጣም አሪፍ ነው። ከትንሽ ቀን ከዛች ከስደቷ ሰይድ በባቡር ነው የሄድኩት። እንግልትም ያየሁት ነገር የለም። ግን በኋላ ላይ ወደ አረብ ሀገር ለመሄድ በቃ አንድ 19 ቀን አንድ 15 ቀን የተወሰነ ቀን ተሰቃይቻለሁ ትንሽ። ከዛ በኋላ ግን ጅቡቲ ተመችታኝ ነው ስኖር የነበረው። ጅቡቲ ድረስ በባቡር ሄድከው? ጅቡቲ በባቡር ነው ሄድኩት። መጀመሪያ ነው ምን በፓስፖርት በህጋዊ በባቡር ነው ሄድኩት። ከዛ በኋላ ነው እንደገና ወደ አረብ ሀገር ለመሄድ 2000 አካባቢ ላይ ማለት ነው። በጣም ብዙ ልጆች ማቃቸው የተሰው የሞቱ አሉ። ወደዛ ወደ አረብ ሀገር ይገሩ ማቃቸው አሉ። ዘው ደግሞ ተይዘው የመጡ አሉ። ብቻ ስደት አስከፊ እንደሆነ አውቃለሁ። ቢሆንም ጅቡቲ ግን ያው እንደዚህም ለኢትዮጵያም ቅርብ ነች። እኔ እዛ ተመችቶኝ ልጆች አፍርቼ ሀብታ ፍርቼ ነው የተመለስኩት። በጣም እንደ ሲወጣ ግን ምክንያቱ ምን ነበር? ያንተም የጓደኞች ያው የተሻለ ያለን እንትን ነው እንደው ታውቃለህ።
ያዝነውን ተተን ሌላ ያምራል ሌላ በቃ ያዝኔ ዚም አሪፍ ስራ ነበር መስራው ግን ወደ ውጭ ስትመለከት አንዱ ሆዶ ሲመጣ በቃ የተሻለ ነገር አለ የመሰለን ስደት የሚያነሳሳው ያ ብቻ ነው እንጂ ሀገር ውስጥ የሚሰራ የሚገርም ስራ ነበር እኔ እዚህ ሀገር ውስጥ ያለው ግን የተሻለ አገኛለሁ ብዬ እጄ የተወሰነ ጊዜ ነው የተሰቃየሁት አሪፍ ለኔ አሪፍ ነው ስደት ግን እግዚአብሔር ያሳክቶልኝ ነው እንጂ ከኔ ጋር ብረው ይሄዱ ብዙ የተሰቃዩ ብዙ ያልተሳካላቸው ልጆች አቃለውኝ እኔ እኔ ግን እግዚአብሔር ይመስገን ጅቡቲ በጣም በሚገርም ሁኔታ ሰርቼ ተመለስኩ እስቲ ስለ ጅቡቲም ራሱ አውራን ጅቡቲ ለኢትዮጵያኖች ምን አይነት ናት አባጠቃላይ ስቶይ የሆነ ስዕል ይኖረን ጅቡቲ እንደመሰለ ሁለት አይነት ኑሮ ነው በቃ አንዳንድ የተሳካለት አሪፍ ስራ ይሰራል ደሞ ያልተሳካለ ደሞ የመጨረሻ ወረደ ስራ ይሰራል እና ሰዎችም ያው ብዙም የከፋ ብስቁል ባያደርስም ያው ትንሽ ተጽኖ ነገር ይፈጥራል ግን ቢሆንም ይሄን ያለም እኔ ምንም ይሄን ያል ተጽኖ የለበትም ጅቡቲ ምን አይነት ተጽኖ ነው የሚኖሩት ምናልባት አንድ ኢትዮጵያ ይዘይዱ ለመስራት ኢትዮጵያ ውስጥ ላይ ልክ እንደምታዩ የመኖችም ይኖራሉ ያን ያል ብዙ ትልቅ አበሻስቶን ያው ብራም ጣይሏል ፖሊሶቹ በቃ ግዴታ ያው ብር እየከፈልክ ስራም ስላለ በብር ነው እየከፈልክ ነው የምትኖረው ብር አንጣው ያለ ነው በቃ ገና ስትገባ ጅቡቲ አበሻስቶን በቃ ይቀበሏል እንጂ የኔ ያለ የከፋ የሚገደል የሚሰቃይ ምንም የለም አንድም ነገር እኔ ያየሁት ነገር የለም 14 አመት ስኖር በጣም አሪፎች ናቸው ብዙም የኔ ያለ የሚጋነንም አይደለም ምንድነው የሚሰራው ጅቡቲ ሲባል እንግዲህ የውጪ ገቢ ንግድ ቃዎች ናቸው ሙሉ የኢትዮጵያ የውጪ ገቢ ንግድ ቃዎች በዛ ናቸው የሚመጡትና ምንድነው እዛ ላይ ሰራ የሚችለው በብዛት ሆቴል ነው አሁን አብሾች የሚሰራው እዛ እኔ ሆቴል ነበር ሹፌሮችኛ ቢከዱስ የሚባል አለ ሹፌሮች እዛ መተው ያርፋሉኛ ጋር ሆቴል በብዛት አበሻ ሆቴል ነው የሚሰራው ሱቅና ሆቴል ነው እና ቃም ዛርካሽ ስለሆነ የተወሰነ ወደ ኢትዮጵያ ሹፌሮች ቢዞ ስለመጡ ሱቅ ያላቸው መንጋዴ ናቸው አትራፊ ናቸው ሆቴልም ደሞ ሹፌሮች መተውኛ ጋር ስለሚመገቡ በጣም አሪፍ ስራ ነው ያለው የኑሮ ሁኔታው ምን ይመስላል ምናልባት ከጅቡቲ ረግጦ ነው የሚመጣው እያንዳንዱ ቃ ወደ ኢትዮጵያ 14 አመት ጅቡቲ ከኖርክ ኢትዮጵያ ላይ ደግሞ ምናልባት የምታየው እያንዳንዱ ነገሮች አንዳንዱ የምታቀውን ዋጋ ሲለያይብል ትናደድ የምትችልባቸው አጋጣሚዎች አሉ ከዛ እንኳን ቀርቶ ድሬዳዋ ሐረር ላይ እንኳን የመቶ ብር የማምን ብር ልዩነት አለው በአንድ ዘይት እንኳን ርካሽ ነው እዛ እዛ እንደ መሰለ የኛ ብር በቃ ይወድቃል በጣም ብሩ በጣም አሁን በፊት የኛ 200 ብር የነሱ የኛ 200 ብር የነሱ 2000 ፍራንክ ነበር የኛ 100 ብር የነሱ 2000 ፍራንክ ነበር አሁን ግን የነሱ 400 ፍራንክ የኛ 100 ብር ሆኗል የነሱ 400 ፍራንክ ማለት ይሄ ሆነ ማለት እነሱ በሰሩበት እዛው በሰሩበት ተጠቃሚ ናቸው በጣም የ50 ፍራንክ ምትባላል ድሮ 2 ብር 50 ነበረች በእኛ አሁን ግን ከ10 ብር እስከ 15 ብር በ50 ፍራንክ ፓስታ በልተው ይውላሉ እነሱ ለነሱ ርካሽ ነው እኛ ግን የኛን ብር ወስደነ 100 ብር በ100 ብር ጥብሳት በላማው እና የብሩ ክሽፈት በጣም ቃውም በእኛ ብር ሲሆን ውድ ነው በእነሱ ግን በጣም ርካሽ ነው አሁንም ድረስ በጣም ተጠቃሚ ናቸው የኛ ሹፌሮች ምንም ማበል ቢወስዱ ዋጋ የለውም አይበቃቸውም መቶ ብር ወስዶ ውሃ 40 ብር ነው እንደዛ ገብቷል አሁን ምንም ነገር የሚጠቀሙበት ነገር የለም ጥብስም ከመቶ ብር በላይ ነው በጣም ውድ ነው በቃ በእኛ ብር ስታረግ የነሱም ብር ደግሞ እዛ ካልሰራ አታገኝም እነሱ የሚጠቀሙት እዛው በነሱ ብር ስለሚከፈላቸው በቅናሽ ዋጋ ይገዛሉ ማለት ይችላል እነሱ እንጂ የኛ ሹፌሮች ደውዛ በጣም ነው በቃ አይበቃቸውም ፍራንክ ብር አይበቃቸውም ህጋዊነት የኮንትሮባንድ ነገሮች ምን ይመስላል? ኮንትሮባንድ ይሰራል እዛ በቃ እንደፈለክ ብዙም ነገር የኛ ያለ ጥብቅ ነገር የለም ኮንትሮባንድ ምንም የሚቆም ነገር አይደለም እንደውም እኔ አሁን ምን ከመጣውበት በኋላ አላቅም እንጂ በፊት በጣም ነበር የሚሰራ ኮንትሮባንድ ምንም የኛ ያለ ቁጥጥርም የለም እንግዲህ ይሄን ያህል ጅቡቲ ላይ ቆይታ አደረክ ወደ አዲስ አበባ ተመለስክ ለምን እንደነበረ ወደ አዲስ አበባ የተመለስከው ከዛ በኋላ የሆኑ ጉዳዮች ደግሞ አሉ ትልቁ ጉዳያችን ዛሬ ያሰባሰበን ስለሱ እናንሳስቲ አዎ ወደ አዲስ አበባ ስመጣ ያው አገር ይሻለኛም ብዬ በዛ ማስራራት ሙቀቱም ያው ይፈራረቅብሃል ልጆችም አሉ መብራት ውድ ነው እዛ በወር እስከ 15 ሺህ ብር እስከ 20 ሺህ ብር ድረስ ትከፍላለህ እና እየቆየ ስተድኔም ለሰራው እዛ ስቆይ በቃ አለ ትንሽ የሆነ በቃ ሲወርብ በቃ አገር ይሻላም ብዬ መጣው ወደ አዲስ አበባ መጣው አዲስ አበባ መጥቼ ንብረትም እዛም ያለው መኪና ነበረኝ እዚህ መጥቼ ሌላ መኪና ገዛው መኪና ገዝቼ አንድ አመት ከሰራው በኋላ እዚህ ተነስቼ ወደ ጅጅጋ ያርኩኝ። ምን አይነት መኪና ነው? ተሳቢ መኪና። ተሳቢት መኪና ጀሎ ይባላል። መሱ ነው ገዝቼ ሄድኩኝ። ልክ ከጅጅጋ በቆሎ ጭኜ ወደ ወርደር የሚባል ሀገር ሄድኩኝ። ወርደር ሲሄድ ዛፍር ሲሆን ጨርሶብኝ አንድ 8 ቀን ያልቆም የነበረ ዝናብ የተወሰነ ጥሎ ነበር አንድ 30 ኩንታል በቆሎ ተበላሽ። እሱ ሲበላሽ
ይሩ ከወርደር አላፍሉ 200 ኪሎ ሜትር ነው ዛ ከኢትዮጵያ ውጭ ሆኖ የተቻገረው ታራግፎ سنመለስ 20 ሺህ ብር 18 ሺህ ብር ትከፍላለኛል አለች ነጋዴዋ። አንተ በቆሎን ያስጫነች በቆሎ ያስጫነች ስለ ተበላሸበት ውል ነበራችሁ? ውል ምንም ውል የለንም። በቃ ሰላ ግዴታ ነው መክፈል። ለምን በሸራ በኔ ስተት ስለሆነ እንት ያለው መክፈል ግዴታ ነው እከፍላለሁ። እሺ ብዬ ተነጋገርኩኝ። መጥቼ ወርደር የሚባል ከተማ ላይ ከቆምኩ በኋላ ዛሬ ነገ ያለች እኔ አላቅም በ310 ሺህ ብር ተከሰስኩኝ። 310 ሺህ ብር ተከሰስኩኝ። 310 ሺህ ብር ተፈረደብኝ። ይግባኝ ተከለከልኩ። መኪናው ለ3 20 ሺህ ብር የተባባላችሁ? አዎ 20 ሺህ ብር ነበር እሷ ነበር 20 ሺህ ብር ጠይቀች። እሷ ነበረች 20 ሺህ ብር እዛ የሰወሬ አንዱን ስሰማ 310 ሺህ ብር ተከሰሰብኝ ተፈረደብኝ። በፍርድ ቤት አዎ። ሲፈረድብኝ እኔ ገና ወደው እንደፈረዱብኝ መኪናውን አከራዩት በወር 180 ሺህ ብር። ማን ያከራየው? እነሱ ራሳቸው አከራዩት። መኪናው ሲከራይ ምን መክፈል አልችልም ብለሃቸው ነው? መክፈል ይግባኝም ጠይቃሉኝ። ይግባኝ ሲጠይቅ ይግባኝ አትችልም ብሩን እግዚ ቤት ቁጭ ማድረግ አለብህ ብሎ አትችልም አሉ። መጀመሪያ የቁም ስረኛ ነበር ሲያረጉኝ የነበረው። ከዛ እንደገና እስር ቤት አስገቡኝ። ይሄ የሆነው መቼ ነው? መቼ ላይ መሰለህ? መስከረም 21 ዛሬ አሁን አመቱ አልፏል። አመት ከስንት ወር ነው አሁን? 2012 ላይ ማለት ነው። አዎ መስከረም 21 ላይ ነው። ከመስከረም 21 ከለውጡ በኋላ ከዛን ምንም እዛም አድርገው ነገር የለም። እንደውም ብዙ ነገር በቃ አሁን ጥሩ ነገር ስለአለ መጥፎው ነገር ባላወራ ይሻላል እንጂ እዛ 4 ወር ተቀመጥኩኝ። አዎ አይ ያለፈው ነገር እናንሳው። ምክንያቱም ትልቁ ነገራችንም ከዛ በኋላ ይሄንን ይመቱኝም ነበር ፖሊሶቹ ማታ ማታ ይገር በቃ ብራምጣ ከሰማይም ማምጣ ከመድር ብራምጣ ይያሉ በጣም ይመቱኝ ነበር። ከዛን እጄ ምን አረኩ እኔ ለመከላ ያው ይቁም ስረኛ አይደል ያደረጉኝ። መጀመሪያ ምንም እዛች ከተም ጧታ አንድ አውቶቡስ ነው የሚወጣው ምንም ማውጣትም አልሄድም። አንደገና መኪናውን ስለያዙብኝ ምንም ላመልጥም አልችልም። መጨረሻ ላይ ሲመቱኝ እጄ ለመከላከያ ተናገርኩኝ። መከላከያዎች እንዴት ተመቱታላችሁ? እኛ ህግ ለእናንተ እኮ ነው የቆምነው። ህግ በህግ አስከባሪ ጣልቃ መግባት አንፈልግም። በህግ እንትን የምትሉት ከሆነ በህግ እንትን በሉት። ለምን ትመቱታላችሁ ብለው ሄደው ተናገሯቸው። ከዛ በኋላ መምታት አቆሙ። ልክ እነሱ መከላከያዎች ሄደው ከተናገሩ በኋላ እስር ቤት አስገቡኝ። እዛ እስር ቤት ገባው መኪናው ሄደ። ልክ 4 ወር እንደታሰርኩኝ በአራተኛ ወር አንድ ሶማሌ ፖሊስ አንተ ሞኝ ነህ ብሎ አስመለጠኝ። አምልጬ ወደ አዲስ አበባ መጣሁኝ። አዲስ አበባ ስመጣ ልጆቼ ይችን ምታል ቆርቆሮ ቤት ገብተው አገኘኋቸው። ኮንዶሚኒየም ነበር የምኖር። በቃ ስመጣ ምንም በቃ አዎ ምንም እኔ ለምን አልቻልኩም ስመጣ አለ ቪዲዮ ማስታወሻ ብዬ ቀርጫታለሁ። አልጋ አለ። ከአልጋዋ ላይ ግማሽ ቀይ ይቀመጣል። ከጋ ግማሽ አልጋ ላይ ደግሞ ባለቤቴና አንዷ ልጅ ይተኛሉ። አንዷ ደግሞ ከአንዷ ሶፋ ላይ ትተኛለች። አንዷ መሬት ላይ ትተኛለች። እኔ ቁጭ ብዬ ነበር ማድረው። ከዛ ያው በቃ አልቻልኩም። በየቦታው እናንተም ላይ መጣውኝ ያልሄድኩበት የለም። ብዙ ቦታ ተንከራተትኩ። በጣም ይሄ ነው የማይባል ተንከራተትኩ። ምንም በቃ የሚበላ የለም ምን የለም ምንም በቃ ሰውም አላውቅም። እኔ የጅቡቲ ሰው ነው የማውቀው። ስለ አዲስ አበባ ወደ 14 ዓመት ላይ ነው ያለው የማውቀው ነገር የለም። ያ ሁሉ ችግር ካለፈ በኋላ ፌዴራል ፖሊስ ሄድኩኝ። ምክትል ኮሚሽነር መላኩ ፋንታ ይባላሉ፣ እግዚአብሔር ይስጣቸው። 5 ጊዜ ሄጄ ነበር መጀመሪያ። 5 ጊዜ ከሄድኩ በኋላ በ6ኛ ኤልቲቪ ነበረ። እንደውም ኤልቲቪ ሰው ሂድ ብሎኝ እንደውም ሙስጠፊን ያገናኘዋል ብለውኝ ወደ ኤልቲቪ ሲሄድ እንደገና ሄድኩኝ እዛ ፌዴራል ፖሊስ። እሱ ሲሄድ በቃ እቅዴ እኔ 5ኛ ፎቅ ላይ ነው ያለው። በቃ ምንም አረ 20 ብር ተበድሬ ነው ሄድኩት። ምንም አማራጭ ስለሌለኝ ለእነሱ ነግሬ በዛ መስኮቱ ክፍት ነበር፣ ራሴን በዛ አንድ ነገር አደርጋለሁ። ከዛ እዚህ የህግ ቦታ ነው፣ ልጆቹም ንብረቱን ያገኛሉ፣ ይህን ያደርጋሉ ብዬ ነበር እቅዴ እኔ እዛ ስገባ ነበረው። በቃ እግዚአብሔር ይስጣት ጸሐፊዋ። በቃ አየችኝ ሁኔታዬን አይታ እኔ እንዴት ብላ ተወራ መታ እንደያዘች እንቅ አድርጋ ይዛ ፌዴራል የአቶ መላኩ ጸሐፊ ኢንስፔክተር ስሟ ጠፋኝ፣ ኢንስፔክተር ትባላለች። እሷ እንቅ አድርጋ መሰብሰቢያ አዳራሽ ውስጥ አስገባችኝ። ልጆችንም አስገባች ለስላሳ ምታ ውሃ ምታ ወደ 3 ሰዓት ያህል አረጋጋችን። ከዛ በኋላ 6 ሰዓት ላይ አቶ መላኩ ጠሩን፣ ነገረቻቸው። አቶ መላኩ ጠሩን። ምንድን ነው ባለፈም እንደዚህ መጥቼ ነበር አልኳቸው። አይ ያንተ ጉዳይ በቃ ቀጥታ ፕሬዚዳንቱ ማወቅ አለባቸው ብሎ ለሳቸው ሲደውሉ እኔ አላመንኩም። ምንም ላምን አልቻልኩም። ሲደውሉ በቃ ወዲያው የምንፈልገውን በ10 ደቂቃ ውስጥ አካውንታችን ላይ የሆነ ነገር ተደረገልን። ምንም ማመን አልቻልኩም። እኔ የቺ ያያ ተጻሊ ትዘል ነበር ከዛ ፎቅ ላይ። ከዛ እንደዛ ተደረገልን። በሚቀጥለው እንደገና ጅጅጋ ነው ተባል። ጅጅጋ ሄድን። እኔም ባለቤቴም ልጆችን ይዤ ጅጅጋ ሄድን።
እንደሄርንም ይሆን ነገር ተደረገልን ጥቁር ጨለማውን የገፈፉት ራሳቸው ፕሬዝዳንት ማንሳት ስላለብን ነው በደንብ ማንሳት ስላለብን ነው ምንም በማግስቱ ነው ያስጠሯቸው በማግስቱ ወደው ደወሉልኝ በቃ ወደው ሰውየው ስለሳቸው ግን በፊት ሰማ ነበር እኔ ሰማለውና እኔ ችግሬ ለምን የሚፈታው ምሳቸውን ካገኘው ነው ብየንም ማምነው እኔ እኔ በቴሌቪዥን ብዙ ቦታ መሄደው ቢያንስ ቴሌቪዥን ላይ አይተውኝ በቃ እንደሚመለሱልኝ ተስፋለኝ እኔ 100% ማለት ነው ለምን የሚወራውን አቃለውኝ አንዳንድ ሚዲያ ላይ የማያለው እኔ እንጂ ሌላ ምክት ምን ሌላ በሌላ ሰው እንደማይመለስ ያቃል ለምን ባዶ መኪናውን ሰድብባል ማመጣበት 5 ሳንቲም የለኝም እኔ ምን አረጋዋለሁኝ እኔ እሳቸውን ካላገኘው እንደማይመለስ ስለዚህ ሰዓት ድረስ መኪናውን ያከራዩት ነው መኪናው ተከራይቶ ከዛ ሞተር ነክሶ ባቸው ማን ያከራየው ራሳቸው ናቸው እዛ ያሉት ፖሊሶቹ ሴትዮዋ ነች እቺ ሴትዮዋ ከዛ ተከራይቶ ሲሰሩትበት ምን ሆነ ሞተር ነከሰባቸው ሞተር ሲነክስ ሞተሩም ላይ አንድ ቃ ተወስዷል ጎማውም ባዶ ቆሞ ባዶ የጎማ እንትን ብሎ ባዶ ጫካ ላይ ቆሞ ነው ያለው መኪናው እኔም ኢንፎርሜሽን ነበረኝ እዛ እንደቆመ ጫካ ላይ እንደቆመ ከዛን አቶ ሙስጠፊን ሳገኝ እሳቸው የት ነው ያለው አሉኝ ጠየቁኝ ነገርኳቸው በፌደራል ፖሊስ ታጅቦ እንደገና የት መጣልኝ ጅጅጋ መጣልኝ መኪናው እኛም ጅጅጋ ሄድን ልጆችም አብረን ሄድን አንድ ሳምንት እዛ ጅጅጋ ተቀመጥነ ከሳምንት በኋላ ተጠራን ቤተ መንግስት ስንሄድ ምንም ያ አይተኛ አንተ ነጋሽ እንደውም ጀማ አይተኛ እኔ ሰውነቴ ምንም ልጆቹም እንዴት ነው እንደውም አላቅም እኔ ቤተ መንግስት ሲደን ቁጭ ብሎ ጋሽ ሙስጠፊ አባይናቸውን አላየውም እኔ ወደ 3 ሰዓት ተኩል ያህል አብረን ተቀምጠናል እንዲህ ብዬ ፊታቸውን አላየውም በቃ እኔ እግዚአብሔርን ከዚህ ካጠገብ ያለ ነው የምሰለኝ እኔ ምንም በቃ ግራ ገባኝ ልጆቹን ያቅፋሉ ይስማሉ በቃ ምንም እናቀውም ነገር የለም ከዛ በኋላ ባለቤቴም 9 ወር ታማት ተሰቃይ ነበር የራሳቸውን ዶክተር ጠርተው ወደው ደውለው ዶክተሮች መጡ ህክምና ተሰጣት አንድ ወር ተቀምጣችሁ ነው ከዚህ ምትሉ ተባለ የሚገርም ቦታ ተሰጠነ ሆቴል ተሰጠን አንድ ወር ተቀምጠን በአንድ ወራችን ተነስተን መጣና በዛ ሰዓትም እኛ ይሄ ነው አይባልም የሚደረግልን ነገር አለ እሳቸው ናቸው የሚያውቁ እኔ የማውቀው ነኝ ከዛ ከመጣን በኋላም እንደገና ረብሻው ደሞ አጫሉን በዛ ጊዜ ሞተ ጊዜ ነበር ረብሻም አለ በዛ እንኳን እንትን አይሉም ያ ሁሉ ረብሻ ያያለ በቃ ደውሉ አይዟችሁልና ስንደውል ያነሳሉ ከምክትሉ አብዱ ሰላም ጋር ማለት ነው አብዱ ሰላም ይደውልልና ከዛ መጨረሻ ላይ መኪናው ጅጅጋ አስፈትቸው ነበር ሞተሩን የሚያስፈልገውን ጻፈና ላክልኝ ተባልኩኝ የሚያስፈልገውን ላክኩኝ የቃ መግዣ ሙሉን ሂሳብ ተደረገልኝ መኪናውን አዲስ አበባ አምጥቼ ጋራጅ አስገባዋል ጋራጅ አምጥቼ መኪናውን አዲስ ሞተር ገዝቼ አዲስ ጎማ ገዝቼ አስጨርሼ አውጥቼ ቁጭ አርጌዋለሁ አሁን ደግሞ የኢንሹራንስ እና አንድ ነገር በቃ የሰጡኝ ገንዘብ ከዛም በላይ ይሆናል ግን ያው ከተገናኘን ከሳቸው ጋር ወደ 8 ወር 7 ወር ነው እንደው የቤክራችንም እየከፈልን የትምህርት ቤት እየከፈልን እስካሁን በቃ ይሁን እንደምታይኝ አበባ መስላል ዶክተር አብይ መስለኝ ነው ጉዳይ አው በወቅቱ እኛ ጋር ስትመጣ ሀገር በጣም ይተረባበሽ ነበር እንዴ ስለእውነት ለመናገር የተለያየ ጉዳዮች ይኖራሉ ግን መደዋወላችን አልቀረም ነበር ለብዙ ሰዎችም ስንደውል ነበር በእያንዳንዱ ማድረግ የምንችልበት በዛ ጊዜ ላይ ሲያገኙ ምንድን ነበር ያሉ በቃ እሳቸው ሲጀመር እኔ አላቅም እኔ እንደሳቸው አይነት ማሪ በእውነት ነጋሽ አንድ 10 አይደለም 5 ቢኖር ኢትዮጵያ ውስጥ እኔ ሀገራችን የት እንደምደርስ አላቅም ደውለው ባለቤቴን አውርተው ልጆቹን ሁሉ ያገኙአቸው ነበር እኔ ማመን ያቀተኛኝ በቃ አይዟችሁ በሱማሌም መጥፎ ሰው እንዳለ ሌላም ክልል ላይ መጥፎ አለ ደሞ በሌላም ክልል ጥሩ ሰው እንዳለ ሌላም ላይ ክልል አለ እኔ ስልጣኔን ተመክቼ ስልጣን ስላለኝ አይደለም እኔ አላህ አነፈራለሁ ስለዚህ የድሮውን ነገር ለልጆች አትናገር በቃ እርሳው አትንገራቸው በቃ ከዚህ በኋላ ግን አንተ መኪና የሚሰጣህን አንተ የምትፈልገውን ልጆች እንትን ትላለ አይዞ ሚዲያም አይፈርግተኛ አሁን ቢያቁም እኔ እንትን እንደ አይፈልጉም በርግጠኝነት በቃ ሰው እንዲያቅባቸውም አይፈልጉም ግን እኔ በምን ገልጻቸው አለው ነጋሽ እኔ ህልም ታቃለህ መኪናው እንኳን መጥቶ አሁን መኪናውን ይጀመጥቼ ሁሉን ነገር ተቀብለ ይመጥቼ በቃ ከዚህ በኋላ አላገኛቸውም ይያልኩ ነበር ምፈራው ይነበረው ደውሎ በቃ ቶሎ ጨርስና ናኔ ጋር እዚህ ነው የምትሰራው ቶሎ ጨርስና ቶሎ ወደ ስራ ግባል በአጋጣሚ ሰላም ሚኒስትሩ ያቃሉና አጀ ነበር እነሱ ጋር ልከው ይነበረን ምክትል ዴታ ፍሪያት ማነው ስሙ አፋ ምክትል ሚኒስትር ዴታ አለች አ
እሷም እጅ ነበር ተመልሽ እጅ ስለሷ ምናልባት ልጆች ናቸው ተንከባከባቸው እኚህ ድርሻይናለሁ እሱ በለነሱም በቃ ግን እነሱ ማመናቃታቸው እነሱ ጋር ስነድ እኔ ምን ልስጣቸው በቃ ብጨንቀይ በቃ እጄ ለመከላከያ ደሜን ሰጠው ባለፈ ይዛለት ማለት ነው ምን አረጋለሁ ህይወት ነው ሰጠው ደም ሰጠው እኔ ለሙስጠፊ እኔ አንድ ልብን ቻለች ብሰጠኝ ነጋሽ በእውነት ነው ማለት ምንም ምንም እኔ አይደለም ልጆች ይሰጣሉ በቃ ምን እንስጣቸው አዎ አይ አንተ ስለተደረገልህ ነው ሊሉ ይችላሉ ተመልካቾቻችን ያን ያል ያው የተደረገለት ሰው ብዙ ሊያወራ ይችላል በእያንዳንዱ ነገሮች ሊያድርግ ይችላል ግን ፕሬዝዳንት ሙስጠፊ ደግሞ የምናየው ነው በእያንዳንዱ ስለ ሀገር ያላቸው አስተሳሰብ ስለ ሰዎች ያላቸው አስተሳሰብ ክልላቸው ላይ ብሔር ብሔረሰቦች በሙሉ በሰላም እንዲኖሩ የሚያደርጉ ጥረት ከርሳቸውም አልፎ በሀገር አቀፍ ደረጃ ላይ ስለ ሰላም የሚሰብኩት ሁላችንንም እንዳስደነገጠ ነው ሁላችንንም እንዳስደሰተ ነውና ረጅም ጊዜ ረጅም የስልጣን ዘመንም ረጅም እድሜ እንመኝላችኋለን በርግጠኝነት እኔ ነጋሽ በእውነት ነው እኔ እግዚአብሔርን እኔ በርግጥ እውነት ነው ሌላም ቦታ ይጃለው እኔ ስለሳቸው ምን እናውራሉ በቃ ምን ዜና እናውራ ከዚህ በቃ አንድ የሚያቃቸው አለና ከልጅነታቸው ጀምሮ ነው አለ ከልጅነት ጓደኛዬ ነው በቃ ከልጅነት ጀምሮ እንደዚህ አብሮ ያደገባቸው ነው አለ ለሚዲያ ቢሆን ካሜራማን እኮ ተጠርቶ ሰው 10000 ብር 100000 ብር ለሚያደርግ እኮ በቪዲዮ የሚያሳይ ሰው አለ እሳቸው ይሄን አይፈልጉም ለኔ ስለተደረገልኝ ብቻ ሳይሆን እማየው አለ እኔ ብዙ ነገር በቃ ለኢትዮጵያ አይደለም ለዓለም መንግስት ቢሆኑ ይችላሉ እኔ በኔ በራስ እንግዲህ እሳቸው ለማግኘት ተደጋጋሚ የስልክ ጥሪ እያደረኩ ነበር በስራ ምክንያት ነው በርግጠኝነት ያላገኘዋቸው መልእክት አስቀምጠናል ይሄ ፕሮግራም እስከሚያልቅ ድረስ ካገኘናቸው መልካም ካልሆነም ግን ሌላም ጊዜ መልሰን በርግጠኝነት እንደምናገኛቸው ስላንተም ብቻ ሳይሆን ስለ ኢትዮጵያዊ ብዙ ነገሮችን በተከታይ ምን ጨዋወታለንና ምን አገኛቸው ይሆናል እንደው ፕሬዚዳንት ሙስጠፊን ባታገኝ ኑሮ ህይወት ምን ተሆን ነበር ምን ሆናለሁ ራሴን አጠፋ ነበር ምንም ምን አረጋለሁ ነጋሽ ሶስት ልጆች ይዘካ ፌስታል ይዘ ስትሄድ ነበሩ ልጆች ስትመጣ ባዶን ምን ታረጋለህ ምን አረጋለሁ ምንም ራሴን ከማጥፋት ውጪ ሌላ ምንም እንትን የለም ምን ታረጋለህ በቃ እኔ ሊስትሮ ልጅ ምር ፈለኩኝ ወደ ማያቂ ሰው ማያቂ ቦታ ላይ ልጆችም እንዳይሆን የሊስትሮ መግጃ ራሱ ቃጣውኝ እኔ ምን ታረጋለህ እሳቸው ምን አረጋለሁ እኔ ምንም ማንም ማረገው ነገር የለም እኔ ለኔ እንጃ እኔ በምን እንደደረሱልኝ አላቅም እኔ እግዚአብሔር ብቻ ይሄ ታቃለህ ኮንክሪት ከዚህ ውስጥ ነው የወጣው ማለት ይችላል ምን ታረጋለህ አንተ የምትኖርበት ቤት 1000 ብር የቤት ክራይ መክፈል አቅቶኝ ያቺንም መብራት ያጠፍብኛል ባለ ቤት ካከራይ ማለት ነው ምን አረጋለሁ እዛ ስንት ሰው ነው ስንት የሰው እርዳታ እኮ አይበቃህም በቃ አንተ ምንም የሆነ ነገር ተቀበለህ ተሰጣ አጠግብም አንደኛ ብዙ የለመሩ ልጆች ናቸው ልጆቹ በጣም ጎበዝ ተማሪ ናቸው ጅቡቲ ሚኒስተር ልጆች ጋር ሲማሩ የነበሩ ናቸው እዚህ መጥተው የትምህርት ቤት የሚከፈል ሲጠፋ በአጋጣሚ ግን የትምህርት ቤት ይማሩበት የነበረ ፈለገ ነው የትምህርት ቤት እግዚአብሔር በጣም ከልብ አመሰግናቸዋለሁ አንድ አመት አልተቀበሉኝም እኛ አታስቀራቸው አንተ ሁሉ ደርሶብህ ምንም ነገር አታስቀራቸው በቃ እነዚህን የመሰሉ ልጆች እንዳይቋረጡ ብለው በቃ አጽናንተውኝ አንድ አመት ሰባ አልተቀበሉኝም በጣም ነው ማመሰግናቸው ፈለገ ነው አካዳሚ ይባላል እና ከባድ ነው ነጋሽ እሳቸውም ማግኘት ነው እንጂ ባላገኝ አይታል እዚህ መጥቻለሁ እናንተ ጋር አቶ ቴድሮስ የሚያረጉልኝ ነገር አለ እግዚአብሔር ይስጥልኝ ግን ተሰጣህ ተጠግብ መስጠትን የመሰለም ያስደስት የለም ሁሉ ጊዜ ተቀባይነት ጉልበት ይያለ በምን ከባድ ደሙ ክፋቱ ችግር አንዱ ሲመጣ አዎ ማለቂያ የለውም በጣም ይደረጋል ከባድ ነው በጣም እኔ ያንቀን ያን አንድ ቲሸርት አለችኝ ራሱ አራት ወር የለበስኳት ልጆቹ አሁን ያቺን ቲሸርት እንዳለብሳሉኝ በቃ ያንቀን ስለማናስተውሰው ያቺን ቲሸርት እንዳትለብሳሉ እና እኔ ጋሽ ሙስጠፊን በምን ገልጻቸዋለሁ ምንም ሰው እሳቸው ምክትል ከማኑ ፕሮቶኮሉ ሲያናግር ልጆቹ እናንተ ልጆቹ አሁን እቺ አራት አመት ልጅ ሪታላለች ታለቅሳለች አናግሩኝ ብሎ ጋሽ ሙስጠፊ ያናገሯታል አሁን ሙሉ ድርሰ ያናገሯታል እና እዚህ ያለው ነጋሽ ያ ቀን እንደዛው ይለፍ እንጂ በጣም ከባድ ነው ወጣትነት በጣም ብዙ ነው ፈተናው የቤተሰብ ኃላፊነት ሲቆን አታምጣው አይባልም ይባላል ግን ማለፊያውን አስችለኝ አይነት ነገር አለ እኔ ማምንበት አንድ ነገር አለ ፕሬዝዳንት ሙስጠፊ ከተናገሩት አንድ ነገር
የትላንትናውን እንርሳው እንደዛ ነው ማለት ነው አዎ ልጆችንም እንደብል ታቃለ የትላንትናውን እንዳታስተውሱ እሺ እኔ ነኝ ምድራችሁ ይላችሁ አንደዚህ በእውነት ነው እኔ ነኝ ምድራችሁ እዚህ ካንድ ፕሬዝዳንት ይሄን መባል ለኔ ልጆች ምን አይነት ምን እኛ እኮ ሀብታም ልጅ ነን ይላሉ አሁን በቃ እኛ በቃ አንተ ፕሬዝዳንት ምንድነው በቃ ይልኛ ይሄን ግዛ ይልኛ ብታምን ባታምንም 100 ሺህ ብር የቤት ቃስ ቤዛ ነው እዚህ የመጣሁት በቃ ከጅቡቲ ከዛ ከጅ ጋር በአውሮፕላን እዛ ደብዳቤ ተጻፈልኝ ምንም አላሉም አዲስ አበባ ምንም አላሉም ቤቴ ሙሉ አርጋለሁ አሁን በበዝክ አንዲት ምንም እኔ አንዲ ሱሪና አንዲ ነጠላ ጫማ ቀርታ ነበር ለልጆቹ ወደ 18 ጫማ ነው የገዛውላችሁ ጫማ ብቻ ልብስም እንደዛው ያገር በቃ ምን እናረጋለን እግዚአብሔር ነጋሽ የውነት በጣም እኔ አይ ዶንት ኖ አላቅም ብቻ እኔ እግዚአብሔር ሁሉ ነገር እንኳን የሚወሰዱብኝ ነው ማለት ነው አሁን ሴትዮዋ እንኳን ወሰደችብኝ ነው ማለት ነው አዎ እንኳን ወሰደችብኝ እኔ ለምን እሳቸው ነው መሰለ ሰው አግኝቻለሁ ሌላም ሰው አግኝቻለሁ ችግርም እንዴት እንደሆነ አውቀዋለሁ እኔ እንኳን የሚወሰደችብኝ ነው ማለት ነው ምንም አልጣላትም አሁን እግዚአብሔር ይሁንም አንዳንዴ 12 ዓመት መንቆጥራትና 5 ወይ 7 ዓመት የምንማረው ዩኒቨርሲቲ ቆይታ ላያስተምረን ይችላል ህይወት በራሱ ግን አስተማሪ ሊሆን ይችላል እና ምናልባት እንግዲህ በመጀመሪያ ወደ አዲስ አበባ ስትመጣ ኮንዶሚኒየም ነኝ ነበር የተከራየው ከዛ ቆርቆሮ ቤት የችግር ጊዜ ነበር በጣም ከባድ ራስህንም ሰውንም እንድታይ አድርጎ ነበር በርግጥ ሊረዳህ የሚችል ሰው ጠፍቶ ብቻ ሳይሆን የምታቀውም ሰው ስላል ነበር ነው ሰው ደግሞ ሲያቅ ነው ሊረዳህ የሚችለው አሁን እንዴት ነው ኑሮ የት ነው የምትኖረው አሁን በቃ ይሄንም ኑሮ ነው አሁን ምኖር ይሄንም ኑሮ ታቃለ በቃ ያላሰብ ነው ቤት የሚገርም ቤት ተከራይተናል የተሰጠን አለ መኪናችንም አልቆልና አሁን በቃ በጠይቅም ይሰጠኛል ይሰጡኛል ጋሽ ሙስጠፊ ግን እኔ አልጠይቅም ብዬ ነው ራሴን ያዛርጌ የኢንሹራንስና አንዳንድ የተሳቢ ጎማ አርጌ ተሰርቶ አልቆቁጭላ ግን ያለ ኢንሹራንስ ማንቀሳቀስ ስለማልችል የኢንሹራንስ ጨርሻለሁ አሁን ኢንሹራንስና ቦሎ አንዳንድ ማረጋ የተወሰነ ገንዘብ ትንሽ ያጥረኛል እሱን አርጌ ግን በዚህ በቅርብ ቀን ወደ ስራ መለሳለሁ አንዱ መኪና ነው አንድ መኪና ነው ራስ ተነዳለህ ራሴን እዳለሁ አዎ ስለዚህ አሁን ራስን ይዘምት ራስን እሳቸው ጋር ነው የምሄደው አሁን በቃ ጅጅጋኔ ጋር ቤተ መንግስትና ብለውኛል እሳቸው ጋር ነው የምሄደው በቃ ምንም ሌላ ምን አርግ ልጆችንም ጀነም የምሄደው አዎ በቃ እሳቸውና ብለውኛል እሄዳለሁ እኔ እና ፈርቼ ነው እንጂ ይሁን ኢንሹራንሱንም አሁን ነገ ብደውል ይከፍሉልኛል ግን እኔም ሲቆይ በራሴ መንገድ ካገኘው ብዬ በቃ ደዛ አርጋውት ታድሶ መኪናው አዲሱ ነው ታድሶ አዲስ ሞተር ተገጥሞ አዲስ ጎማ ተገጥሞ ቁጭ ብሏን በቃ አሁን እግዚአብሔር ተመሰገነ ይሁን በርግጠኝነት ፕሬዝዳንት ሙስጠፊ ይሄን ያህል ካደረጉ ፕሬዝዳንት ሙስጠፊ ያደረጉትን ሩቧን ደግሞ ማድረግ የሚችሉ 1000 ሰዎች አሉ ይሄን መልእክታችንን የሚከታተሉ አምናለሁ ምንም ስራ ላልጀመረ ሰው የትራንስፖርትም ሊቸግር እንደሚችል የቦሎ እነዚህ አይነት ነገሮች በጣም ብዙ ናቸው አዎ ብዙ ኢንሹራንስ አንድ 40 ሺህ ብር እንደዛ የቦሎም ያው ትንሽ የተወሰነ በቃ ያስፈልጋል ገብቷል ስራ ማስገኛ ናፍጣም ስትንቀሳቀስ አይ ብዙ ነው አንድ 40 ሺህ ትንሽ ይቆራል እንደዛ አረ ካለቀው ሁሉ ከተደረገው ሁሉ የለኔ ትንሽ ነው ገብቷል መኪናው ብነግርህ እኮ ብዙ ነው የተደረገልኝ ማድረግም ደሞ መኪናውን አስወጥቶ ሌላ ማድረግ ይችላል ነበር ግን ስትኖር ሰው ነህ ህዳም ከመከፈል አለ ያውን ነገር አንጫለው አንድ አንድ ነገር በየረው እንጂ እኔ ምን ተማለ ምንም ሁሉ ነገር የሚጨርስ ነገር ነው ተደረገልኝ በጣም ይገርመኝ ደግሞ አንተ በጣም ጠንካራ ሰው ነህ እግዚአብሔር ነው በጣም አዎ እግዚአብሔር ነው አምናለሁ እኔ ጋር በጣም በተደጋጋሚ እንገናኝ ነበር በስልክም አካልም በእያንዳንዱም ነገሮችና ጥንካሬም እዚህ አድርሷል በያስባለሁ ልክ ኮረዳ እንደገባ ነውና ሶስቱንም ልጆችን እየሰደ አለለም እንኳን ተናገኙት ምንድነው እነዚህ ልጆች እዛ በዚህ ሰዓት አለኝ በሽታ ራብ ከመገላቸው በሽታ ይደሉ ነው ያልኩት በቃ እኔ በበሽታ ቢገላቸው ይሻለኛል ራብ ከመገላቸው ወደው ነው እዚህ ስቱዲዮ አስገብቶ በሷ ማከኝነትም የሆነ ነገር ተሰብስቦልኛል በቃ ባለለም እንኳን እግዚአብሔር ይስጠው ኤፍኤም 97.1 በጣም ነው ማመሰግነው ከዛ በጣም መልካም ለኪነ ጥበብ ባለሙያ ነው አይገልጸው ማለት በእውነት ነው በጣም ነው ማመሰግነው እግዚአብሔር ያክብርልኝ ወዲያው አይቶ እንዲህ እኔም በቃ ልክ የሆነ ነገር ሳገኘው የምትፈልገው ሰው ፈልገው ሂጄ የሆነ ሰው እስያለ ሊጋድ ብሎኝ ሂጄ ዝውር ስልክ አጠገብ ያገኘሁት አለ ሌላ አንተም ብቻም አይደለም በጣም የብዙም ባ ነው የሚጠርገው የብዙ ሰው በጣም በጣም ግን በቃ እግዚአብሔር ይስጠው በጣም ነው ማመሰግነው ከዛም በኋላ ጋሽ ሙስጠፊን በሱ ፕሮግራም ላይ 2-3 ጊዜ ገብቻ መስግኛለሁኝ በጣም እግዚአብሔር ይስጠው እስቲ ፕሬዝዳንት ሙስጠፊን ከማግኘት በፊት ብዙ ነገሮችን አድርገ ነበር ወደ ኤሊሊ ሆቴልም ሄደ ነበር
እስቲ እሱ ነገር አስተ ሊሊ ሆቴል ታገኙ አለ ብሎ የሆነ ሰው ተቆመኝ የት አከባቢ ነው የተቆመኝ ሊሊ ሆቴል የሆነ ሰው በሬዲዮ ሰምቶ አቶ ሙስጠፊን ዛ ታገኛቸው አለ ብሎ ተቆመኝ ከሊሊ ሆቴል ሲነድ በቃ እናገኛቸው አናስገባቹም አሉና ተነስተን ከሊሊ ሆቴል 5 ሳንቲም የለንም ጀሞ ድረስ በግራችን ሄድ ኬት መጣቹ ከጀሞ ከሌለ ሆቴል ጀሞ ድረስ በግራችን ሄድን አምስቱናን ማለት ነው ከዛ ሲኔር መጨረሻ ላይ ማታ ደሞ የሆነ ሱቅ ነበር እንጀራ ዱቤ ስጠይቀው አልችልም አልሰጥም ባለቤቱ የለም ማለት ከዛ ምን አልኩኝ በቃ አይምሮዬ ላይ የመጣው ብቻ ሌላ ነገር ነው ተነስቼ ሲሄድ ባለቤቴ ፌስታል ውስጥ የሆነ ሊደፋ የነበረ ዳቦም እንጀራም ነበር ሊደፋ የነበረ የተረፈ ማለት ነው እሱን አውጣ አፈርፍረን ልጆቹን ሰጣቸው በቃ ይዛን ጊዜ እኔ አንዴ አይደለም 10 ጊዜ ራሴን ባጣ ነው ደስተውን አልቻልኩም ያንን በልተው ያደረጉ ጊዜ ነው እኔ ተስፋ ቆረጥኩት እና ከባድ ነው እንደዚህ ሰው ደሞ እናት በጣም ጥበበኛ ናት አባት እልህኛ ነው እውነት ነው ልጆች ይዘህ ባለቤትን ይዘህ ቤትን በጣም መምራት ሳትችል ስትቀር አይዞህ ይሉኛ ልጆችም ከመጥፎ ነገር በስተጀርባ ጥሩ ነገር አለ ይሉኛል ይጸልያሉ እነሱ እኔ አንድ ጊዜ ጣላለው ከፈጣሪ ጋር ጠንቋይ ቤት ቤት ይሻረኛል ጴንጤ በሃይማኖት በቀየር ይሻረኛል ብዬ እጣ ሁሉ ጥላለውኝ በቃ የጨነቀኝ ማለት ነው እና የኔ ብቻ እኔ ፊልምን ቢሰራ ፊልም ይሆናል ያው ብዙ ሰው የተቸገራለ ከኔም በላይ ግን በእኔ ያየሁት በጣም ግን እግዚአብሔር ይመስገን ደሞ ትንሽ ቀን ነው እኔ አንድ አመት አካባቢ ነው 10 ወር አካባቢ ነው ሌላም ግን ከኔ በላይ የሚሰቃይ ሰው ብዙ ሰው አለ ፍጥ ያጣ እንደሱን ግን ታስባለ እንደኔ የሚቸገር ሰው አለ ብለ ታስባለሁ በጣም እኔ አሁን አይደለም በፊትም አስባለሁኝ ግን አሁን በቃ ሳስብ በቃ ሁሉም ሰው እንደዚህ ባለበት ቦታ ላይ በቃ የመንግስት ባለስልጣን ግድ ፕሬዝዳንት የሆኑ ሰዎች አይደሉም ሁሉም ባለበት ቦታ ላይ ተቀብለው ቢያስተናግዱ ሁሉም ችግሩ ይፈታል ግን ችግሩ እንዴት ነው ታቃለስ ተሄድ አንድ ቦታ ላይ ውጭ ያሉ ሰዎች ያስገቡ ከጥበቃ ጀምሮ ያስገቡ ምን ብዙ ሰው ጋር ተጣልቻለሁ ለምን አታስገቡኝ ለምን ቢጣሉኝም ቢመቱኝም ምን ደስታዬ ነው በዛ ጊዜ ግን ሁሉም ሰው እንደ ምክትል ጀነራል መላኩ ፋንታ ልጆቹን ያሳድግለት ፈጣሪ ረጅም እድሜ ይስጠው ያንተ ጉዳይ ቀጥታ ፕሬዝዳንት ሆኖ ብሎ ቀጥታ ይደወለልኝ እንደዛ ቢደረግ ስንት ጉዳይ ይፈታለታል ለሳቸው ትንሽ ነገር ሊሆን ይችላል አቶ ሙስጠፊ ለኔ ግን ብዙ ነው በጣም ብዙ ሰው ደግሞ እንደዚህ የተሰቃያል በየክልሉ የክልሎች መንግስቶች እንደ ሙስጠፊ በቃ ጥሩ ነገር በቃ እኔ አሁን ፎቶውን ባሳይህ አንድ ፎቶ በቃ ባሳይህ ትገረማለህ አንተ ኮሮና በገባበት ሰዓት እቅፍ አድርጎ ልጅ እንደዚህ እኔ ማመን ነው ያቃተኝ እኔ በሃይማኖት ሳይገድብ በዘር ሳይገድብ እቅፍ አድርጓት ነው በቃ እንደዚህ ያረጋይዟችሁ እኔ ነኝ ምድራችሁ ተስበቃ እንደዚህ እስካላችሁ ድረስ በቃ ይሄ ነው የሰው ልጅ በቃ አንተ ሁሉም ወደ ምድር መሄዳችን አይቀርም ትልቅ ነገር ነው በጣም በተለይ ደግሞ ትልቅ ነው ተስፋችሁ አሁን እኔ ልጅ አዎ ከመሪ ከሞዴል ነው ከምትለው ካለቃ ከእያንዳንዱ ተስፋ ሲመጣ እውነት ነው ህይወት ይቀጥላል በጣም ምን ያው ልጅ ብታያት ትናንት አንዱ አንደኛ ነው ወጣቸው አንዱ ሶስተኛ ነው ወጣቸው እኛ ታዲያ በፕሬዝዳንት እየተማርን እንደዚህ ይያል ነው እንት ያሉት በቃ እንዴት በቃ እና ትምርት ቤት ሄደው ፕሬዝዳንት ልጅ ነው ይላሉ ታቃለ በእውነት ነው ማለት በቃ ፎቶ ይወስዳሉ ያሳያሉ እና ታምር ነው የሆነብለኛ ብቻ አላቅም ታምር ህልም የህልም ኑሮ ነው ምኖረው ነው በቃ የምኖረው በየቀኑ ሰርፕራይዝ እንዳለኝ ነው ከፊት የማቆ በቃ ምንም ለካም እግዚአብሔርም ለካም አተም ትኖራለህ ከናሁ ምን አገኘ በጣም ተመላልሰን እና አሁን አቶ ቴድሮስ ነው አግኝቻለሁ አቶ ቴድሮስ አግኝቼ ምፈልገውን ሰጥተውኛል በጣም ነው ማመሰግነው ሰው ደውለው ማዝራንተውኛል እንደዚህ ባንዲራ ያዝና ሂደቁም እርግጠኛ ነኝ ያናገርሃም ብለው እንደውም ሳቸው ትልቅ ተስፋ ሰጥተውኛል ባንድ ኢትዮጵያ ነህ አንተ ያንተ ንብረት እዛ ቀርቶ ስለማይቀር ባንዲራ ይዘህ በሚሄድበት ድናቁም አቶ ሙስጠፊ እርግጠኛ ነኝ ያናግራል አቶ ቴድሮስ ናቸው በሚችለው መጠን ግን እኔም ለማገናኘት ሞክራለሁ ብለው እንደውም ማን ነው አህመድ ሺዴ የገንዘብ ሚኒስተሩን ወይሳቸውን አናግራለሁ ብለው ተስፋ ሰጥተውኝ ይደውሉልኝ ነበር ሳቸው ግን በመሃል እኔ ሳገኝ ደውልልኝ ነግሬያቸዋለሁ ዛሬም ስገባ አግኝቻቸዋለሁ ሳቸውንም በጣም ነው ማመሰግነው እናንተንም በጣም ነው ማመሰግነው ነጋሽ ብዙ ጊዜ የደወል ምንም እሱ እንኳን የእንተን እሱ አንተ እንኳንም ሆነልህ ነው ዋናው ነገር ሌላው በጣም የሚገርመኝ ነገር ችግሮች ካለፉ በኋላ سنደዋወልም አንድ አራት ጊዜ ተደዋወልናል ከዛ በፊትም በጣም ብዙ ጊዜ ተገናኝተናል ስለ ቤተሰብ በደንብ ነበር እንተናሳለን ነገርኝ እስቲ
ቤተሰቦች በቃ እንዴት ልበልህ እንኳን ኖርኩላችሁ በቃ ከመጥፎ ነገር በስተጀርባ ጥሩ ነገር አለ ይሉኝ ነበር ልጆቹ እንኳንም ይኖርኩላችሁ ለዛ ነገር እዛ ጊዜ አንድ ነገር ሆኜ ቢሆን በቃ አባት ማለት መጥፎ ነው ማባት ማጣት ማለት እኔ አባቴ ከሞተ ወደ 20 አመቱ ነው አባቴ ኑሮ ቢሆንል ነበር አሁን ግን አሁን ምን ሰጥቶኛል መስናኛ ልጆች እነሱ መኖርም ነው ያገኙት በቃ ነው አቶ ሙስጠፊንም ያገኙት ማንንም ቢሮውጅ አልቅሽም የተቀበሉኝ እና አቶ መላኩ ጀነራል መላኩ የልጆቹንም ባይተው ነው ማንንም እኔ ልጅ በቃ ውድ ነው በቃ ምን እንደልገልጻቸው አልችልም እኔ የኔ በቃ እንደገና አንደውም ሌላ ልጅ መውለድ ፈልጋለሁ አሁን በቃ እነሱ ስላሉ ነው ያገኙት ብቻም ብትል አንደኛ ሰውነቴ እንደዚህ ወፍራም ነው ያጣውም አይመስለኝም አይመስልም ለሰው ማንንም አይሰማኝም ግን ልጆች ዘህ ከሄድክ ማንንም ይሰማ እኔ ልጆች ለኔ በቃ ውድ ናቸው ምንም ልገልጻቸው አልችልም በጣም ያን ክፉ ጊዜ ደግሞ በተለይ አራት ወሩን ልጆችን ያቆየችው ባለቤት ነበረች እግዚአብሔር ረጅም እድሜና ይስጥልኝ ለባለቤቴ ከሷ በፊት ያርገኝ ነጋሽ በቃ በጣም በቃ እሷ በመሆኗ እንጂ ከባድ ነው በጣም ከባድ ነው እንዴት የቆየ እንትን ማፈርፈር ማለት አንተ እንዴት እንትል በለ እኔ የወደ ፍራንክ አግኝቼን ቻግኝ በስድስት አትሄድም ለልጆች ነው የምገዛው ካስሮር በኋላ ነው ከምን ያደረችው ካስሮር በኋላ ግን ሙስጠፊ ዶክተሮቹን እኮ ራሱ ዶክተር ነው ላከልና አንተ በጣም ታምር እኮ ነው እኔ ህልም ነው የሚመስለኝ እንዴት ብዬ ልንገርህ ዛው ታክማ ዛው ግራ ገባቸው ዶክተሮቹ ራሱ ወዲያው ተነገራቸው ወዲያው መጡ ባለችበት ሁሉ ነገር ተጨረሰ ኦፍረሽ በቃ ስጋ ነው መውላት ያለብሽ ሁሉ ይሄ ያትክልት ዙሪያ የቀረ የለም በቃ ተጭኖልን ተሰጠንሱ እኛ ዛ ሀብታም ተጫውተን ከእጅ ጋር ጀመረን ነው በቃ እንደዛ ብለን የመጣነውና ይሄን ሁሉ ያዘጋጀው ያው እግዚአብሔር ነው መድኃኒዓለም ነው ያንተንም ህይወት ሊያስተምር የሌላውንም ሊያቀርብ ቅድስት ድንግል ማርያም አንቺ ታውቂያለሽ ብዬ ነው እንደዚህ ብዬ ለመንኳት የልደታ እና ግሪያት የባታ በሶስት ነው ጉዳዩ ተፈጸመልኝ ሁላችን በሃይማኖታችን እውነት ካለቀስነን በቃ ፈጣሪ ቸር ነው ሰው ነው የሚልክልህ አመቶስ በጆ አይሰጠን ሁላችንም ያው ኢትዮጵያውያን ችግሩም የሚቸገረው ኢትዮጵያዊ ነው የሚረዳውና ከችግሩ የሚያወጣንም ኢትዮጵያዊ ነው በዛው ልክ እንዲህ መረዳዳትና መመሰጋገን እየቻልን ብዙ ነገሮች ያልፉና በጥቂት ነገሮች ህይወት ይጣፋል የህፃናት ህልም ይቀጫል አላቅም አባወራ ላይ ሆኖ ሰው ደግሞ ሰውነት ያለው ለብሰ ስትወጣ የሚቸግር አይመስለውም ልጆችን ግን የሆነ ነገር ማድረግ ሲያቀት የሚሰማው ስሜት በጣም ከባድ ነው አንድ ነገር አሳያለሁ አሁን ክብራን ተመልካቾቻችን እየተከታተላችሁ የሚገኘው ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን ነው ዛሬ ባለ ታሪካችን ሆኖ አብሮን ቆይታን ያደረገ ያለው ጌጤ መኩሪያ ነው ለበርካታ አመታት በጅቡቲ በስደት ነበር ከዛ በኋላ ወደ አዲስ አበባ መጣ አዲስ አበባ ላይ ከጅቡቲ ያመጣውን ሀብት ንብረት መተዳደሪያ ሆነኛል ብሎ ወደ ክልል ይዞት ሄደ እዛ አካባቢ ባልታሰበ ምክንያት ችግር ተፈጠረና እንግዲህ ችግሮቹ ሌላ ሀዘኖችን ተደራራቢ ሀዘኖችን ፈጠሩ እነዚህ ሀዘኖች ደግሞ በወቅቱ አንገላቱት ነገር ግን ዛሬን አስሻግረው አስመልክተውታል ነገም ባለተስፋ እንዲሆን አድርገውታል ከምንም በላይ ደግሞ አንድ ድንቅ ኢትዮጵያዊ መሪን አግልቶ እንዲናገርም ምክንያት ሆኖታል እሱን ጉዳይ ነው እየነገርናችሁ ያለነው የዛሬ ይህንን ፕሮግራማችን ስፖንሰር አድርጎ ያቀርበላችሁ በመሐል ከተማ ብስራተ ገብርኤል ተንጣሎ የተገነባው ሁዳ ሪል ስቴት ነው ሁዳ ሪል ስቴትንም ከልብ እናመሰግናለን ወደ ልጆች እንሂድ እሺ ደስ ይለኛል በጣም እሺ እንኳን ደህና መጣችሁ እንኳን ደህና ቆያችሁ አሰርታችሁ ነው ቲሸርቱን ያባታችን ያባታችሁ ስምሽን እንተውቅ አንቺ እስኪ ሃይማኖት መኮንን ይባላል ሃይማኖት መኮንን ባለቤቱ ነሽ አዎ ባለቤቱ የት ነበር የተጋባችሁት ጅቡቲ ጅቡቲ ላይ ጅቡቲ ነው እስቲ ስለ ፕሬዝዳንት ሙስጠፊ ንገሪን ስለሱ እግዚአብሔር ይወቀው ከመሬት ነው ፈንቅሎ ያወጣን እግዚአብሔር እሱ ልጆቹን ይባርክልኝ እርሜና ጤና ይስጠውነት ሙስጠፋ በቃ ከጎዳና ላይ አውጥቶ እዛ አድርሶናል እግዚአብሔር ይባርከው እኔንም አሳከመኝ ቤቱ ሳይጠየፈን ኮሮና ሰዓት ነበር እዛ አስገብቶ ሁሉን ነገር አርጎ ተንከባክቦ ላከን ይሄው እግዚአብሔር እሱን እውነት እርሜ የሚሰጥ ቢሆን እኔን እርሜ ሰጣው ነበር ልጆች እንደዚህ ያው እዚህ ደርሰናል ነው ከሰው እኩል አርጎናል
እግዚአብሔር እሱን እርሜውን ይስጥልኝ ልጆቹን ይባርክልኝ በቃ ሌላ ምንም ማለት ነገር የለኝ ያቃል ህዝቡም ሁሉም ያቃል እኛ ያርገልን እንግዲህ ልጆችም ይናገሩ ስለዚህ እነሱም ይናገራሉ ግን አራት ወር እሱም በማያቆ ነገር አሁን ማልቀስ ይብቃቸው አሁን ምንም ሁሉ ነገር መታለቅሱበት አይደለም አይ ደስታ ነው ይገባኛል በደስታ ነው እንጂ የመጥፎማ ጊዜ አልፏል አለፈ ደስታ ነገር አሁን ሁሉ ነገር አለፈ ያን አራት ወር እንዴት ነበር ከልጆችሽ ጋር እንት አራት ወር ይከብዳል በጣም ነው የሚከብደው ከዛ ከኮንዶሚኒየም የመጣው የሆነች ባንድ ሽብር ቆርቆሮ ቤት ተከራየው ጧት ላይ ካልጋ ላይ ያወርዳል መሬት ላይ ነው ማውለው ቀውን ማታ ደግሞ አውርቼ ነው ማስተኛቸው ልጆችን በዛ ሰዓት ይከብዳል ኮንትን ምንድነው ኩፖን ከሰው ሰብስቤ 10 ሰዓት እጂ ወረፋ ጠብቄ እሱን ነው 175 ብር ሽጭ ለልጆች ማበላይ ነበር ከሌሊቱ 10 ሰዓት እጂ ማለት ሸማቾች ማለት ነው ኩፖን ዝወረ ቤት ሰጧትና ማለት ላውራምራል ኩፖን ይሰጧትና ምን ይሆን አመሰለ ስራ ስራው አልታቀልን ያላቅም ኩፖን ይባክ አታልቅሱ ኩፖን ይሰጡና በቃ 150 ብር ከጀርካ ላይ ተጠርፋለች መሰለ እና እሱ ጋር ስራት ስራልሽ እና ያላቅም ነው ናለልታ እንደቀን ሲል 10 ሰዓት ነው ጠፉብኝ ስንሳ ነው 8 ሰዓት ላይ ለካ ወረፋ ይዟል እዛ በሶስቱ ኩፖን እቺ እሷ ኩፖን ተቀበለው ዘይት ይወጣሉ ዘይቷ ተጭታ ለምግብ እናረጋለና በቃ ከባድ ነው በጣም አንድ ኩፖን ለመስጠት ስራ ማሰራት ኩፖኑ ስንት ብር ተደርታለው 150 ነው አው ዘይት መተዋየታል 50 ብር 70 ብር በቃ እንደዛ ትርፍ በቃ በለብስ ትርፍ በቃ በወርካ 3 4 ሰዎች ሰብስባ ከጎረቤት እነዛ ሰዎች ግን ስራ ያሰሯት አላቃለም እሱ እንደታሰረ ታቂ ነበር አው ደወለልኝ ከሴትዮዋ ጋር አንድ ጊዜ ተገናኙ በቃ ለምኛት አለኝ እኔ ክፉ ቦታ ላይ ነኝ ያለሁት ለምኛት በቃ ልጆችም ስላሉ ሲለኝ ለማንኳት አይቻልም አለችኝ በ310 ሺህ ብር ነው ከተስማማ ንገሪው አለችኝ ከዛ እኔም ግራ ገባይ በመጀመሪያ ድጋሜም ስደውልላት አላነሳልኛለች በቃ ከባድ ነው በጣም ከብዳልኝ እግዚአብሔር ብቻ ዘይ ያደረሰን እግዚአብሔር በጣም ደስ ይላል አዎ ደስ ይላል ማለበል አንቺ ረዴት አንቺስ ሳባ ቢታይ አንቺስ ምን ስማ ነው አናኒያ ፕሬዚዳንት ሙስጠፊን ታቆፍ ነበር በፊት አይ አሁንስ ታቋቸዋላችሁ ታቃቻላችሁ በቴሌቪዥን ታያቻላችሁ ትምርት ቤት ምንድነው የምትሉት አይ ምንም ማንለም ድሮ ያው እንትን ትምርት ቤት ስንሄድ ያው አናቅም ግን ሙስጠፊን ማመስገን ፈልጋለሁ ሙስጠፊ ለኛ አባታችን ነው በቃ ስለሱ ስናወራ የሆነ ደስ የሚል ስሜት አለ እና ኑርልን ነው ማለት ሙስጠፊ ያው ይሰማዎቻል አንቺ ስምት ይዋለሽ እኔ ሙስጠፊ በጣም ነው የምናመሰግነው በጣም ነው የምንወደው እኔ ሙስጠፊ ማለት ጠቅላይ ሚኒስተር ነው ሌላ ምንም ምለው ነው ጋሼ ነው የምትሉት አንተ ነበር የምትሉት ማን ነበር የምትሉት ድሮ አናቆም ነበር እዛ ባካል ስናገኘው ጋሺ ማንለው አንተ ነው አንተ ነው ጋሺ ሙስጠፊ ጋሺ ሙስጠፊ ጋሺ ሙስጠፊ ነው በጣም ጥሩ አሁን ደስ የሚል ጊዜ ነው ያላችሁት በእያንዳንዱ ነገር ጥሩ ነገር ሆኖላችኋል ተምራችሁ ምንድነው መሆን የምትፈልጉት የመጨረሻ ጥያቄ እናድርገው ዶክተር አንቺስ አርቲስት መሆን የምትፈልጊው ቢታይ አናኔስ ትልቅ ስትሆኚ ምንድነው መሆን የምትፈልጊው ዶክተር ይሄን ይውድ ዶክተር ለምን ተኝውራለህ ሰዎችን ለማከም አንቺስ ለኪነ ጥበብ ትልቅ ቦታ ለመድረስ አርቲስት በዘፈንም በተዋናይም ሆኜ በቃ አንደኛ ተዋናይ በሀገራችን በአለማችን ብሆን ደስ ይላል ከሀገራችን ውስጥ ማንን ታደንቂያለሽ ማንን ትወጃለሽ ማደራ ሰፋን ማግኘት ትፈልጊያለሽ አረ ባክሽ በቃ ማን ያቃል ልክ እንደ ፕሬዝዳንት ሙስጠፊ ፈልገናት ነበር ሳልም ማደር አዎ ቢሮ ሁሉ ሄደን በጣም ማጣናት እንደውም አንድ ያመለጠችን ብዙ ጊዜ ፈልገናት ነበር ስለዚህ በናሁ ጉዳይ ናሁ ቴሌቪዥን ላይ ማይ ታያቻለች በርግጠኝነት በ
ናሁ መዝናኛ ካልሆነ ደግሞ በዚሁ በናሁ ጉዳይም በራሱ ደግመን እናገኛቸዋለን ማለት ነው። ስለዚህ ከልብ እናመሰግናለን። አይዟችሁ እሺ። በጣም ደስ የሚል ጊዜ ነው ያላችሁት። እንገናኛለን። አባታቹ ማመስገን ስላለበት መጨረሻ መመነጫው ጉዳይ ስላለን እናንተን ለነሸኛችሁ ነው። ግን ለፕሬዝዳንት ሙስጠፊ አንድ ያዘጋጀነው ነገር አለ ብላችኋል። ምንድነው እሱ? ያው ዘፈን እስቲ በላሁ አንጀቴን በላሁ የምስራቁ ኮከብ ሙስጠፊ መሐመድ ጅግጅጋለሁ በላሁ አንጀቴን በላሁ የምስራቁ ኮከብ ሙስጠፊ መሐመድ ጅግጅጋለሁ ዋው በጣም ደስ ይላል በእርግጠኝነት እሳቸውን በጣም ደስ ይላቸዋል በያስባለሁ በትክክል ሲያውን ይስማሉ። እቺ ዘሮጣ ነው መስሎበት። አንድ ቀንኛም ደግሞ ቀጣይ ፕሮግራማችን እሳቸው ጋር እንደሚሆን እምነታችን ነው። በደንብ እናነሳለን። ሰላም ሁኑ። እሺ። በጣም ደስ የሚል ቆይታ ነበር። በላሁ አንጀቴን በላሁ የምስራቁ ኮከብ ሙስጠፊ መሐመድ ጅግጅጋለሁ ደማታ አላቸው ፈርተው ነው እንጂ ብዙ ነገር ሲሉ ነው። እንዴ ወደ መጨረሻ ጉዳያችን እንምጣ። እንግዲህ ሰው ያለ ጓደኛ አይፈጠርም። ግን በችግር ጊዜ የሚጸና ጓደኛ አይደለም ወንድምም ነው የሚባለው። አንዳንዱ ደግሞ ጥሎ ይሄዳል። አጠገብህ የነበሩ ሰዎች ጓደኞች አልነበሩህም? ካጠገብህ የነበሩ ሰዎች ያው ብዙ ጓደኞች ነበሩን። ግን እንደ ድሉ ነው ጓደኞቼ በቃ ይሄ ነው የሚመላቸው። አንድ ጓደኛ የነበረ እርግጠኛ ነኝ ያይዋል አንተነ ቦጋለ ይባላል። ቢያንስ ከ12 ዓመት በላይ ጓደኛዬ ነው። 100 ሺህ ብር አለበት ከሚገርምህ መረጃል ወረቀት አለኝ ምስክር አለኝ 100 ሺህ ብር አለኝ። ስጠይቀው ምን ዳይ ታቃለህ የሰራነ የሰጠህ ነው ያለኝ። አንድ ደሞ ወንድሙ ታደሰ ይባላል 20 ሺህ ብር አለበት። ስጠይቀው ባክ 50 ብር ካርድ ላከልኝ አለኝ። እኔ ግን ምበለው ልጆችንም አበለው አጥቼ ነው ያለሁት። እና አንደኛ የሚያቁኝንም ጓደኛን እነሱ ስለነበሩ ሌሎችን ደብቃለሁኝ። በዛ ላይ ደሞ ጥሩ ያረገልኝ ታምራት ይባላል ካናዳ የሚኖር ጓደኛዬ ነው። ምንም ያላረኩለት ጓደኛዬ ግን አንድም ነገር ከኔ ያልወሰደ ልጅ በቃ በየወሩ ይልክላት ነበር ለባለቤቴ። በሶስት ወር ያለ አራት ወር ያለ በየወሩ ይልክል ነበር አይዟችሁ ለናን። አሁን መጥቷል በጣም ነው ማመሰግናው ታሚ። ብዙ ጎረቤቶቼ የመጨረሻውን ሲያውቁ እኛ እኮ ሀብታም በቃ ችግራችን ስነግራቸው እኛ እኮ ሀብታም ነው የምትመስሉና አንተ ሞፍራም ነው ልጆቹም ብለው ማመን አልቃቱም ማመን አልቻሉም። ተሰባስበው ዱቄት በየጎረቤቱ ዙረው አንድ ኩንታል ጤፍ ዘይት መኮረኒ ፓስታ አርጉ ቤቱን ሙልት ያርጉ ጎረቤቶች ደሞ በጣም አመሰግናቸዋለሁ። ስማቸውም ብዙ አበራሽ ይባላሉ ያው ሲሰሙ ያቆታል። በጣም ነው ማመሰግናቸው። እነሱን አመሰግናለሁ። ብዙ አጎቴ ተስፋዬን አመሰግናለሁ። አለልኝ መኳንንትን በጣም አመሰግናለሁ። ማነጅ ኢንስፔክተር እቴነሽ የጻፊው ማለት ነው እሷ ነች ወቴን የቀየረችልኝ። እግዚአብሔር እሷን ምህረት ይቀየርላት። ጋሽ መላኩ ፋንታንም ምክትል ጀነራል መላኩ ፋንታ በጣም ነው ማመሰግነው። በመኪና የሸጠልኝ አለ ማን ነው አቶ ታደሰ ይባላሉ። እሳቸውን በጣም አመሰግናለሁ። ብዙ ሰዎች ያላነሳው እንግዲህ እግዚአብሔር በቃ ይስጣቸው። በጣም ነው ማመሰግነው ነጋሽ። እንግዲህ እኛም ትላንትና ችግር ላይ በሆንክበት ሰዓት በጣም ሲጨንቀን ነበር። ዛሬ ደግሞ ደስ ብሎ ስናይ ትልቅ ደስታ ነውና ያንተ ህይወት የተሻለ እንዲሆን እንፈልጋለን። ያንተን ያቀረብንበት ምናልባት እንዳንተ በተለያዩ ችግሮች ውስጥ ያሉ ሰዎች ይኖራሉ። ነገ ሌላ አዲስ ቀን ነው ህይወት የሚቀየርበት አጋጣሚው ሰፊ ነውና ምናልባት ችግር ውስጥ ሆነን የምንወስናቸው ውሳኔዎች ቤተሰብን ሊጸጽት የሚችል ራስን ሊያጠፋ የሚችል ብዙ ነገሮችን የሚያበላሽ ነው። ግን ጠንካራ ሆነን ማለፍ ከቻልን ብዙ ደስታዎችን ማየት ከመቻላችን ባለፈ ብዙ የተሻሉ ሰዎች እንዳሉ ምናምንበት እንደሆነ በማሰብ ነው ያንተን ፕሮግራም ያቀረብነው። ቀሪ ዘመን በስራ የተሻለ ጊዜ እንዲሆንልን እንመኛለን። በእርግጠኝነት ብዙ ሰዎችንም ታግዛለህም ትደግፋለህም በያስባለሁ። አሜን። ነጋሽዬ ደግሞ አንድ ትንሽዬ ነገር በቃ ሰዓቱን በቃ ወስጀባችኋለሁ። ነጋሽ አንተም እግዚአብሔር ይስጥህ። ስልኬን እኔ ለመደወል ሳቀቃለሁ ለምን ቢዚ ትሆናለህ ይላል። ግን ሁሉ ጊዜ ስደውል ያነሳብ ስነስሩ ስላናገርከኝ እግዚአብሔር ያክብርህ። በጣም አመሰግናለሁ። ሌላ ደግሞ እኔ በቃ የክልል መንግስቶች በቃ እኔ ማሰላልፈው መልእክት በቃ በአሁኑ ሰዓት እንደ ሙስጠፊ አይነት መሪ የለም። በቃ ከሙስጠፊ በቃ የሆነ በቃ ሁሉም ለራሱ ጥሩ ነገር አለው። ግን ሁሉም እንደሱ በዘር በሃይማኖት የማይከፋፈል በቃ ከሙስጠፊ ይማሩ። በቃ ሙስጠፊ ዘር አይመርጥም፣ ሃይማኖት አይመርጥም፣ ሰው አይመርጥም። ሰው ብቻ ነው እሱ።
ሰው ነው ሰው ነው ለሰው የቆመ ሰው ነው ሁሉም እንደ ሙስጠፊ ያርግልን የክልል መንግስቱም ሌላ ደግሞ እኔ ክብር ዶክተር አብይ አህመድ በጣም ወደውታለሁ ግን በቃ አንድ ነገር መልክት ማስተላልፈው ቢችሉ ሙስጠፊን በቃ ምክትል ጠቅላይ ሚኒስትር እንዲያርጉልን የኛ ጠቅላይ ሚኒስትራችን ነው ግን ሙስጠፊ በቃ ለክልል ብቻ አይደለም በቃ ለዓለም ይሆናል በቃ እሱ የፖለቲካው የሚመረው ጉዳይ ነው በጣም በቃ ለኛ ነው በቃ በጣም አዎ በትክክል አይ ቲንክ ሁሉንም ኤደን ዞረን ማየትም ይተበቀብናል ግን ፕሬዝዳንት ሙስጠፊን እናንተ ስለተደረገላችሁ ብቻ ሳይሆን መላ ኢትዮጵያኖችም ያቁታል እኔ ስለተደረገልኝ ብቻ ሳይሆን ሁሉም ያቀዋል በጣም ነው ማመሰግነው በጣም አመሰግናለሁ እሺ ነጋሼ ክብራን ተመልካቾቻችን የዛሬው መርሃ ግብራችን በዚሁ ተጠናቋል የክብረ ስፖንሰራችን የነበረው በመሃል ከተማ በስራተ ገብርኤል ላይ ተንጣሎ የሚገኘው ሁዳ ሪል ስቴት ነው ሁዳ ሪል ስቴትን ከልብና አመሰግናለን ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ለሀገራችን ሰላም ለኢትዮጵያ